በዋትስአፕ ገራሚ ሆኗል። ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። በባለፈው ቪዲዮ እንደነገርኳችሁ ዋትስአፕ አዲሱ ቤታ ቨርዥኑ ላይ አዲስ ነገር ለቆ ነበር። በዋትስአፕ ታሪክ ለመጀመሪያ ጊዜ ስቲከር መቀበል እንድንችል አድርጎ ነበር። እናም ዛሬ ማሳያችሁ እንዴት የራሳችሁን ስቲከር መስራት እንደምትችሉ ነው። ያው ይሄንም ለማድረግ አዲሱ ቤታ ቨርዥኑ የዋትስአፕ ያስፈልጋችኋል። እሱንም ለማግኘት የባለፈው ቪዲዮ ላይ ታገኙ ትችላላችሁ። እንዲሁም ዲስክሪፕሽን ቦክስ ላይ ማስቀምጣላችኋለሁ። እንደተለመደው ቪዲዮን ስታዩ ላይክ ማድረጋችሁን አትርሱ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ ፎቶዎችን ሼር እንደራረጋለን። የራሳችንን ስቲከር ለመስራት ሁለት አፖች ብቻ ነው የሚያስፈልጉት። እነሱም የመጀመሪያው ባክግራውንድ ኢሬዘር ይባላል። ሌላኛው ደግሞ ፐርሰናል ስቲከር ፎር ዋትስአፕ ይባላል። የአፖቹን ሊንክ ዲስክሪፕሽን ቦክስ ላይም እንዲሁም የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ። በተጨማሪም ደግሞ ቴሌግራም ቻናሌን ጆይን አድርጋችሁ ከዛም መጠቀም ትችላላችሁ። አፖቹንም ለማውረድ ዲስክሪፕሽን ቦክስ ውስጥ ገብታችሁ ልክ ሊንኩን ስትነኩት ወደ ዚ ፔጅ ይወስዳችኋል። ከዛም ከላይ 5 ሰከንድ ይቆጥርና ስኪፕ አድ የምትል በቢጫ ያለች ተመጣለች። እሷን ነካታለን። ያኔ ዳውንሎድ ላድርግ ብሎ ይጠይቃችኋል። ኦኬ እንለዋለን። ያኔ ዳውንሎድ ማድረጉን ይጀምራል። ሁለቱንም አፖች በዚህ መልኩ ዳውንሎድ ካደረጋችሁት በኋላ ስልካችሁ ላይ ጫኗቸው። በመጀመሪያም የምንጠቀመው ባክግራውንድ ኢሬዘር የሚባለውን አፕ ነው። አፑንም እንከፍተዋለን። የዚህ አፕ ጥቅም ከፎቶአችን ላይ ለስቲከር እንዲሆን የምንፈልገውን ነገር ብቻ አስቀርተን ሌላውን እንድናጠፋ ይረዳናል። እንዴት እንደምንጠቀመው ሳሳያችሁ በደንብ ግልጽ ይሆንላችኋል። እሱንም ለማድረግ ሎድ ፎቶ የሚለውን ነካዋለን። ያኔ ለስቲከር እንዲሆን የምንፈልጋቸው ፎቶ እንድንመርጥ ይጠይቀናል። እኔኛው መርጫለሁ። እዚህ ጋር ፖዚሽን ማስተካከል እንችላለን። ከፈለጋችሁ እዚህ ጋር መነካካት ትችላላችሁ። እኔ ተመችቶኛል። ከላይ ደን እንለዋለን። እዚህ ጋር ነው ስራው የሚሰራው። ከስር ማጂክ የሚለውን ነክተን ከፎቶአችን ላይ የማንፈልገውን ፓርት ቀስ እያለን ማጥፋት እንጀምራለን። በጣም ቀላል ነው። ቀስ እያላችሁ ጥግ ጥጉን አድርጉት። ከተሳሳታችሁም እዚህ ጋር የአንዱ ወይም ወደ ነበረበት የመመለሻ በተናለች፣ እሷን ነካታለን። ያኔ ወደ ነበረበት ይመልስልናል። ልክ ከአፑ ጋር ስትግባቡ በጣም ምርጥ ነገሮችን መስራት ትችላላችሁ። እርግጠኛ ነኝ አሪፍ ልጆች አላችሁ፣ አሪፍ ነገር መስራት የምትችሉ ተጠቀሙበት።
በኋላ ወደ ሁለተኛው አፕ ማለትም ፐርሰናል ስቲከር ፎር ዋትስአፕ የሚለው ውስጥ እንገባለን። ልክ አፑን ስንከፍተው አፑ ራሱ ለስቲከርነት የሚሆኑ ፎቶዎችን ይፈልግና እስከነ ፎልደራቸው ያገኝልናል። እዚህ ጋር እንደምታዩት የኛን ኢሬዘር የሚለውን አገኘልን። ፎቶዎቻችንም እዛ ውስጥ ይገኛሉ። ከጎን አድ የምትለውን እነካታለን። ያኔ would you like to add eraser to WhatsApp ይለናል። ይሄም ማለት ኢሬዘር የሚለው ውስጥ ያሉትን ስቲከሮች ወደ WhatsApp ልጨምርላችሁ ወይ ይለናል። አድ እንለዋለን። eraser has been added to WhatsApp ይለናል። አስገብቼላችኋለሁ ይለናል። አሁን በተሳካ ሁኔታ ስቲከሮቻችንን ወደ WhatsApp አስገባን ማለት ነው። እስኪ አሁን የሰራሁትን ስቲከር ለጓደኛዬ ስልክ ላሳያችሁ። እሱንም ለማድረግ መልእክት ከመጻፊያው አጠገብ የምትገኘውን የኢሞጂ ምልክት እንነካታለን። ከዛም ከታች ስቲከር የምትለውን እንነካታለን። ያኔ የራሳችን የሰራነውን ስቲከር እናገኘዋለን። ከዚህም እየመረጥን መላክ እንችላለን። እናንተም በዚህ መልኩ በጣም የሚያማምሩ ስቲከሮችን እየሰራችሁ መላላክ ትችላላችሁ። ውድ የአብሬሎ ኤችዲ ቤተሰቦች የዋትስአፕ ስቲከር አሰራር ግልጽ እንደሆነላችሁ ተስፋ አደርጋለሁ። ግር ካላችሁ ደጋግማችሁት፣ በጣም ቀላል ነው፣ አትጨናነቁ። ከአፑ ጋር በደንብ ተግባቡ። ጥሩ ስቲከሮችን መስራት ያስችላችኋል። እኔ ቀለል አድርጌ ነው ያሳየኋችሁ። የአፖቹንም ሊንክ ዲስክሪፕሽን ቦክስ ላይ ማስቀምጥላችኋለሁ፣ የመጀመሪያ ኮሜንት ላይ ማስቀምጥላችኋለሁ፣ እንዲሁም የቴሌግራም ቻናል ላይ ማድረግላችኋለሁ። ጆይን አድርጋችሁ ከዛም ዳውንሎድ ማድረግ ትችላላችሁ። ዳውንሎድም ለማድረግ ቀደም በነገርኳችሁ መንገድ ዳውንሎድ አድርጓቸው። ውድ የአብሬሎ ኤችዲ ቤተሰቦች የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ሁላችሁም ቪዲዮን ላይክ አድርጉት። እንዳስተካክል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ፌስቡክ፣ ኢንስታግራም ላይ ፎሎ አድርጉኝና በዛ በኩልም ልትከታተሉኝ ትችላላችሁ። ሰብስክራይብ ያላረጋችሁ ካላችሁ አሁን ሰብስክራይብ አድርጉ። ቪዲዮዬንም ለጓደኞቻችሁ ሼር አድርጉት። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።